ሃብታም መሆን ከፈለጋችሁ ይሄን ቪዲዮን እዩት በቀላሉ እኔ ወደ ማልታይ ሚሊየነር ቢሊየነር ለመሆን በጣም ቀርብ ያለው ምክንያቱም ሁሉም ይገባኛል እሱን ለማምጣት ደሞ ያ ህይወትን የሚገባው ሰው እየሆንኩኝ ነው አንድ ነገር ልንገራችሁ አብዛኞቻችን ኢትዮጵያውያን ያደግንበት አገር ሁሉም የምናያቸው ነገሮች የደህነት ነገር ስለሆነ አሳስባችን እንደዛ ነው ላምበርጊኒ ምን ይዛ ይመስለንም በጣም ትልቅ የሆነ ማንሽን መንገዛ አይመስለንም ወይም ደግሞ ትላልቅ ቢልዲንጎች ቢልድ የምናደርግ አይመስለንም ግን አንድ ነገር ልንገራችሁ እሱ ማለት ነው አይምሮአችሁ ውስጥ ነው ያለው ካይምሮአችሁ ብትወጡ ማለት ነው ዓለምን ብታዩዋቸው ሰዎችን ብታዩዋቸው ነጮችን ብትሉ ጥቁሮችን ብትሉ ማለት ነው ሁላችንም አንድ አይነት ሰዎች እንደሆን ታያላችሁ ልዩነታችን እንደሆነ ታውቃላችሁ አኗኗራችን ነው እኛ ያደግንበት ሀገር ኢትዮጵያ ደህነትን ያየን ያደግነው መኪኖችን ያየናቸው በጣም ርካሽ መኪኖችን ገባችሁ አይደለ እነዚህ መካከለኛ የሚባሉ መኪኖችን ስናይ ለራሱ ኢትዮጵያ ውስጥ ወው እንዳለን እዚ ውጪ ስትመጣ ደሞ ላምበርጊኒ ቡጋቲ ስታይ አረ በስማም እንዴት አርጌ ነው የምችለው እንዳለን ኖ እነሱን በቀላሉ ማግኘት እንችላለን ከፈለግን 20 30 ቡጋቲዎች መግዛት እንችላለን ምንም የሚያቆመን ነገር የለም የሚያቆመን ጭንቅላታችን ብቻ ነው እዚህ ጋር ያለው መሃል ላይ አሁን አንድ ነገር ልንገራችሁ ምንም ነገር ከመቀየራችሁ በፊት ማለት ነው አንድ ነገር እንድትቀይሩ ፈልጋችኋለሁ እሱ ምን እንደሆነ ታውቃላችሁ አሳሰባችሁ the way you act the way you speak to people እንዴት አርጋችሁ ነው ሰዎችን የምትታነገሩት እንዴት ብላችሁ ነው የምትቆሙት እንዴት ብላችሁ ነው የምትሄዱት እንዴት ብላችሁ ነው የምትስቁት አይታችሁ ታውቃላችሁ ግን ይሄ ነገር ሰው ደሃ የሆነ ሰው ማለት ነው ብር የሌለው ሰው ሲናገር ሰው ታዩታላችሁ እንዴት ልዩነቱ ከሃብታም ጋር ማለት ነው ሃብታም ሰው እንዴት ብሎ እንደሚስቅ ታዩታላችሁ ዳሶው ሰሞ እንዴት ብሎ እንደሚስቅ ታዩታላችሁ አይኖ ይገባኛል ደህነት ውስጥ ደስታ አለ ምናምን እንዳትሉ ባካችሁ ፕሊስ ምክንያቱም ሃብታም ሲስቅና ደሃ ሲስቅ በጣም ልዩነት እንዳለው ታውቃላችሁ ሰላም ሲሉ ሰዎች ሃብታምና ዳሶው ሰላም ሲል ልዩነቱ ታውቃላችሁ ሁላችንም እንደ ሃብታም አክት ማድረግ አለብን ሁላችንም ማለት ነው እኔ አሁን መንገድ ላይ ዋክስ አረግ ማለት ነው ቀናቢ አም ኮንፊደንት ሚሊየነር ማልቲ ሚሊየነር ዘ ዌይ አይ ዋክ የምራመድበትን እንደ ሃብታም ነው የምራመደው ምክንያቱም ሃብታም ነኝ and i believe it አሪፍ መኪና ሳይ ቡጋቲ ሳይ ወይም ላምበርጊኒ ሳይ easy በቀላሉ ዊከንድ ላይ እረፍት ሲሆን ማለት ነው ወደ ሞል ሄዳለሁኝ በጣም ውድ የሆኑ ስቶሮችን ሄዳለሁኝ ገባችኋል ነጉቺ ሉዊ ቪቶን ላምበርጊኒ ስቶር የሚሆን ወይም ቡጋቲ መኪና ያለበት አገባለሁኝ አም ኮንፊደንት አስ ፋክ ኮንፊደንት ሆኜ ማለት ነው ይሄ ሴልስ መኪኖች የሚሰጡ ሰዎች አለ አይደለ ኮንፊደንት ሆኛ እናግራቸዋለሁ ይሄ መኪና ስንት ነው yes እጠይቃቸዋለሁ ኢንጂኑ እንትኑ ፍጥነቱ ስንት ሆርስ ፓወር ያለው ኮንፊደንት አብዛኞቻችሁ አሁን ብር የሌላችሁ ማለት ነው ይሄን ለማድረግ እንትን ትላላችሁ እንዳይነቃባችሁ ወይኔ ደህና እንደሆነ እንደሆንኩኝ እንዳያውቁብኝ no ሃብታም ነክ ሃብታም ነሽ እንደዛ ብላችሁ አክት ማድረግ ካልጀመራችሁ ማለት ነው መቼም አታገኙትም እንደዛ ብላችሁ አክት ማድረግ ስትጀምሩ ጥሩ ጥሩ ቦታዎችን አሁን ባትገዙም ለራሱ ስማርት መሆንና ማለት ነው ማኒፌስት ማድረግ ይለያያል ይሄ ማኒፌስቴሽን ነው ማለት ነው ገባችሁ አይደለ ስማርት ሁኑ ስላችሁ መታወጡትን ገንዘብ ሜክ መታረጉት በላይ መሆን የለበትም ይሄ ኢትስ ኦብቪየስ ደህነት ውስጥ ገባላችሁ ምንም ያህል ብር ሜክ ብታረጉ ግን ነው ማለት ወደ ቡጋቲ ስቶር ወይም ነው ላምበርጊኒ ወደ 2-3 ሚሊዮን ዶላር የሚሸጥበት መኪና ገብታችሁ በኮንፊደንስ ኢነርጂያችሁ ለራሱ ማለት ነው እነዛ እዛ የቆሙት ካሽየሮቹ ምናምን ለህይወታችሁ ይገባል ኦ ይሄ መኪናችን ይገዛል ሊገዛ ነው የመጣው ይሄ የሃብታም ልጅ ነው ወይም ደግሞ በጣም ሃብታም ነው yes ኢትዮጵያ ውስጥ አበሾች ማለት ነው ሃብታም ለምን ባን እንፈራለን ደሃ መምሰል ሃምብል የሚያስደርገን ይመስለናል ወይም ደግሞ በጣም ይሄ ሰው የዋህ ነው ሩሩ ነው ገባችሁ አይደለ እንደዛ ያንኩ ነው እኛ ኢነርጂያችን እዚህ ጋር ያለው ከዛ ምናገኛቸው ነገሮች ማለት ነው ትናንሽ ነው የሚሆኑት እስኪ አረማምዳችሁ ኮራ ብላችሁ ሰው ስታወሩ ቀስ ብላችሁ ረጋ ብላችሁ ገባችሁ አይደለ እንደዚህ ሳትሰግዱ ለነጭ የሚሆኑናም ረጋ ብላችሁ አገር ቤት ካላችሁ ደግሞ ሰው ሰላም ስትሉ በክብር እንደ አለቃ በቃ እንደ ሃብታም እንደ ሚሊየነር እስኪ አስቡት እስኪ የራሳችሁን አይናችሁ ጨፍኑና ማለት ነው ሚሊየነር ብሆን እንዴት ነው አክት ማድረገው በሉ እስኪ ከዛ እንደዛ አክት ማድረግ ስትጀምሩ ማለት ነው ዩኒቨርስ ይሄ ነገር ሁሉ ማቴሪያላይዝ እንድታረጉ እድል ይሰጣችኋል አሁን እንግራችሁ ይሄ ቲክቶክ ጀምሬ ለራሱ ማለት ነው ከአራት ወር በፊት ነው ጀመርኩት ከዛ ምንድነው የሚለው ባዮ ላይ ካያችሁት ኢትዮጵያን ሌጀንድ ይላል ምክንያቱም እኔ አመኛለሁ ኦሬዲ አም ጎና ቢ አ ሌጀንድ
ገባቸው አይደል? ለቀጣይ 50 60 70 አመት ማይረሳ ሰው ሆናለሁ። ስሜ አይረሳ። ጽፌዋለሁ እኔ። ሰው ይመን አይመን የኔ ጉዳይ አይደለም። እኔ ግን ሌጀንድ ሆናለሁ ብያለሁኝ። ከአንድ አመት በፊት እንደዚህ ቆሜ መናገር አልችልም ነበር። ግን ስላመንኩት ቀን በቀን ተናገርኩት። በቃ ጧት ጧት ስነሳ እኔ ማን ነኝ? ጀግና። እኔ ማን ነኝ? ሌጀንድ። ገባቸው አይደል? አላማዬ ምንድነው? ሰውን ማገዝ። አላማዬ ምንድነው? ሰውን ሞቲቬት ማድረግ። ህይወቴ ምንድነው? የሀብታም ህይወት፣ ደስታ የሞላበት፣ ፍቅር የሞላበት። እንደዚህ ብዬ ራሴን ስነግረው ማለት ነው ዓለም ይሰጠኛል ሁሉም ነገር፣ ማቴሪያላይዝ ማድረግ እችላለሁ። 2250000 ፎሎወር አሁን በአራት ወር ውስጥ እኔ አስቤው አላቅም። እኔ በምንም ተአምር አስቤው አላቅም። ከየት ነው የመጣው? እስኪ ንገሩኝ። እስኪ እንዴት ነው እኔ እንደዚህ አክት ማድረግ የተማርኩት? ከየት ነው የመጣው? ከአንድ አመት በፊት እንደዚህ ብዬ ነበር መሄድ የነበረው። እራሴ በራሴ ቃላቶች እራሴን ሂፕኖታይዝ አድርገው ነበር፣ አሳምነው ነበር። አይ አዶናይ፣ እኔ አይናፋር እኮ ነኝ እኔ፣ ወይም ደግሞ የሰዎች ስመረሳለሁ። አብዛኞቻችን አሁን ማለት ነው አይናፋር ነኝ እያል ራሳችን እናሳምነዋለን። አይናፋር ነኝ፣ ሰውነታችን ይቀበለዋል፣ ዓለም ትቀበለዋለች፣ እግዚአብሔር ይሰማናል። ገባችሁ አይደለ? ጠይቅ ይሰጥሃል። ወንድሞች እባካችሁ ይሄ ነገር ማስተካከል አለብን። ሀብታም መሆን ከፈለጋችሁ እንደ ሀብታም አክት አድርጉ። ሞቲቬሽናል ስፒከር መሆን ከፈለጋችሁ እንደ ሞቲቬሽናል ስፒከር አክት አድርጉ። ከዛ መምጣቱ አይቀርም። ሯጭ መሆን ከፈለጋችሁ እንደ ሯጭ አክት ማድረግ እንዳትረሱ። ከዛ ሯጭ ትሆናላችሁ። አሁን ሰውነት መቀነስ ለምትፈልጉ ሰዎች ምንድን ነው ማድረግ ያለባችሁ? አሁን እዚህ ቆማችሁ ማለት ነው ያቺ ከሁለት ዓመት በኋላ ያለችው እኔ ሰውነት የቀነሰችው ሴቴ ወይም ደግሞ ወንዱ ማለት ነው ምንድን ነው እያደረጉ ያሉት? አሁን ገባችሁ አይደለ? ምግብ አሁን ለመብላት ስትጀምሩ ማለት ነው ይሄ የምፈልገው ሰው ወይም ደግሞ በጣም ቀጭን የሆነው ሰው እንዴት ነው የሚበላው? እንደዚህ አይበላም። ስለዚህ ምግብን ቀይር። ምግብን ትቀይራለህ። እንዳሁን አክት ማድረግ ከቀጠላችሁ ህይወታችሁ እንዳሁን እየተደጋገመ ነው የሚመጣው። እንደ ቀጣይ የምትመኙት ሰው አክት ማድረግ ስትጀምሩ ደግሞ ህይወታችሁ እንደ ቀጣይ የሆነ ይመጣል። እና አባካችሁ በጣም በጣም ትልቅ ምክር ነው። በጣም ኤክሳይትድ ሆኜ ነው የምነግራችሁ፣ ምክንያቱም እኔ እየሰራልኝ ነው። እኔ አላቅም አሮን ነው እየሰራልኝ ነው። I'm about to be a fucking multi-millionaire. Like honestly, millionaire to billionaire ሆናለሁ። ከኢትዮጵያ ወጣቱ ሀብታም like literally ይሄ ተጽፏል። ሌጀንድ ሆናለሁ። እንደዚህ ያልኩኝ ስለ ራሴ ማለት ነው። ሌሎች ሰዎች የሚያናድራችሁ ከሆነ የተሳስታችኋል በጣም። ምክንያቱም it's my right። እናንተን ደግሞ እንደዛ ማለት አለባችሁ፣ ምክንያቱም ይገባችኋል። ማን ስለሆናችሁ ነው እናንተ እንደዚህ ዝቅ ብላችሁ የምትሄዱት? ማን ስለሆናችሁ ነው የፈለጋችሁት መኪና መንዳት ማትችሉት? የፈለጋችሁት አገር መሄድ ማትችሉት? የፈለጋችሁት ልብስ መልበስ ማትችሉት? ካይሊ ጀነር፣ አሁን ሴቶች ካይሊ ጀነር ማን ስለሆነች ነው ንገሩኝ እስኪ። ገባችሁ አይደለ? ማን ስለሆነች ነው እሷ አሁን እየኖረች ያለችው ህይወት የምትኖረው? እናንተ ደግሞ ማን ስለሆናችሁ ነው አሁን እየኖራችሁት ያላችሁት ህይወት እየኖራችሁት ያላችሁት? ለምን እስኪ ልዩነታችሁ ምንድን ነው? በእግዚአብሔር ፊት ልዩነታችሁ ምንድን ነው? ካይሊ ጀነር እና ሌሎች ሴቶች ገባችሁ አይደለ? ምንም ልዩነት የላችሁም። ዋናው ልዩነቱ አስተሳሰብ ነው። ሀብታም መሆን ከፈለጋችሁ እንደ ሀብታም አክት ማድረግ ጀምሩ።